بيتا كريستيان وست ممن مسلع بمقبات موبايل سلكوچين يسرقچو گلسب بقطتر سروالچ ساجن تينا فتنا تطرطاريوا يسرقوت ونجلون يفصمچو ببولي كفلا كتما وردا 7 ليو بوتاو سالي تمرت قدست مريم بيتا كريستيان گيبي وست نو تطرطاريوا لصلوت ود بيتا كريستيان گيبي كگبو مؤمنان گار تمساسلا ونجل لمسرات اقدا بمقبات مؤمنان بصلوت لاي يالو كتلايو گلسبوچ يج بورسا يواگا گمتاچو كا 40 شي بر بلاي يهونو يج سلكوچن سرقا لماملت ستموكر بهبرت سبو طقوما اندتيازچ ييرا اكبابي پوليس تابيا የወንጀል መርማሪ ምክትል ኢንስፔክተር መሐመድ በላይ ገልጿል የግል ተበዳዮች የተፈጸመባቸውን የወንጀል ድርጊት በማስተዋወስ ተጠርጣሪዋን በቁጥጥር ስር አውሎ ተገቢውን የህግ ቅጣት እንድታገኝ ፖሊስ ከፍተኛ ስራ መስራቱ እንዳስደስታቸው ተናግረዋል ቀዳሴ ጨርሰን እየወጣን ነበር እና ጫማይን ለማረክ አንደኛውን ጫማይን ካሰርኩት በኋላ ስላልተመቸኝ ስልኩን አስቀመጥኩት ቦርሳዬ ላይ አንደኛውን አርቄ ሁለተኛውን አስሬ ቀናሲል አልነበረም ነበር ከዛ ወዲያው ቀናብያ ከባቤ ላይ ያለውን ሳየው መጨረሻ ላይ ስለነበረ የጣኑ ብዙም ሳል ነበር አንድ ልጅ ነበር እሺ ተጣደፈች ምትሄደው ከዛ ሳማይት ጀመርኩ እሷም እየተራመደች ቀስ ብላ ቦርሳ ውስጥ የሆነ ነገር ስታስገባ ነው ያየኋት ከዛ ተራምጄ ጠራዋት ጻጥ አለችኝ ከዛ ይዣት አዴ ቦርሳሽ ውስጥ አቃ ከተሻርስ ከቻይቻለሁ ስልኬ ጠፍቷል አልኳት እና ቦርሳሽን ከፈችልኝ አልኳት አልከፍተውም አልሽ ከፈችው ስልኬ ጠፍቷል አልኳት ከዛ በኋላ ቦርሳን ሲዘው እንኪንኪ ብላ ሰጠችኝ ከዛ ወደ ፖሊስ ጣቢያ ነው ቀጥታ የመጣው እሷንም ይዘን ተጠርጣሪው የተያዘችው እዛ ሌላ ሰው ስትሰርቅ ነው እኔ ላይ አይደለም የኔን ወስዳ እኔም ጠፋ ብዬ እንትን ካልኩኝ በኋላ ሌላ ሰው ስትሰርቅ ነው ድጋሚ ማለት ነው የተያዘችውና ንብረቴ ሊገኝ ይችላል በአምነት ስፍራዎች አከባቢ ከመእመናን ጋር ተመሳስሎ በመግባት የስርቆት ወንጀል ለመፈጸም የሚንቀሳቀሱ ግለሰቦች እንዳሉ ህብረተሰቡ ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ ይገባል ሲሉ መርማሪው ተናግረዋል